ይቺ ሴት ዶክተር ይህን ወጣት ካገኘችው በኋላ መቀራረብ ይጀምሩና በፍቅሩ ትወድቃለች። ወጣቱ የእሳት አደጋ ሰራተኛ ሲሆን ቤተሰቦቹም ዝቅተኛ የኑሮ ደረጃ ያላቸው ናቸው። ሀብታም የሆኑት የዶክተሯ ቤተሰቦችም እሱን ስለማይፈልጉት ትልቅ ፈተና ይሆኑባቸዋል። ዶክተሯና ወጣቱ ፈተናዎቹን አልፈው በፍቅር መኖር ይችሉ ይሆን? በፊልሙ መጀመሪያ ላይ ሶንጊያንግ የተባለ አንድ የእሳት አደጋ ቡድን መሪ እናያለን። ስራ ላይ ያለ በደረሰበት ድንገተኛ አደጋን በአጣዳፊ ወደ ሆስፒታል ይወሰዳል። ወደ ሆስፒታል እንደደረሰ ያጋጠመችው ሐኪምም የሁለተኛ ደረጃ ተማሪ እያለ የወዳት የነበረችው ጓደኛው ማለትም ሱቺንን እንደሆነ ሲያይከቡ ብሎ ይደነግጣል። ከአስርተ ዓመታት በፊት ሱቺን ትማርበት ከነበረው ትምህርት ቤት ቀይራ ወደ ሌላ ተዘዋውራ ነበርና አዲሱ ትምህርት ቤቷ ልክ እንደመጣች ሶንጊያንግ አይቷት ኖሮ በፍቅሯ ክንፍ ይላል። ከዚያም ብዙም ሳይቆዩ ፍቅረኛሞች ይሆናሉ። የሱቺን እናት ግን በሁለቱ መካከል በነበረው የኑሮ ደረጃ ለመመጣጠን የነበራቸውን ግንኙነት አጥብቃ ትቃወም ነበር። ሶንጊያንግ የመጣው ከዝቅተኛ ቤተሰብ ሲሆን ሱቺን ደግሞ በተቃራኒው እጅግ ከናጠጠ ሀብታም ቤተሰብ ነበር የተወለደችው። በተደጋጋሚ ከእናቷ በሚደርስባት ጫና ምክንያትም ከሶንግ ጋር የነበራትን ግንኙነት በስተመጨረሻም ታቋርጣለች። በዛ ወቅት ያለ ፍላጎቷ የጓደኛዋ ልብ ሰብራ የተለየችው ሱቺን ዳግም መልሰው እንደማይገናኙ እርግጠኛ ነበረች። ሆኖም ግን ከአስርት ዓመታት በኋላ እነዚህ ጓደኛ ማቾች ባልታሰበ አጋጣሚ በድጋሚ ፊት ለፊት ይገናኛሉ። ምንም እንኳን ሶንግ እንዳያት ቢለያትም እሷ ግን ሶንግ የፊት ማስክ አድርጎ ስለነበር ማንነቱን በቀላሉ ልትለየው አልቻለችም ነበር። የሶንግ የሥራ ባልደረቦችም ደረቅ ነገር ላይ በመውደቁ አፉ እንደቆሰለና በተጨማሪም ጥርሱ እንደወለቀ ለዶክተሯ ይነግሯታል። እሷም የጥርስ ሐኪም ጋር ቢሄዱ እንደሚሻል ትነግራቸዋለች። ነገር ግን በጣም መሽቶ ስለነበር ባልደረቦቹ ቢያንስ የህመም ማስታገሻ እንድትሰጠው ይጠይቋታል። እሷም ሁኔታውን ለማየት ማስኩን እንዳይወልቀው ስትጠይቀው ሶንግ ደህና ስለሆነ ሕክምና እንደማያስፈልገው ይናገራል። እናም ድንገት ተነስቶ ወጥቶ ይሄዳል። የሥራ መኪናቸው ውስጥ ገብተው ከሆስፒታሉ መውጣት ሲጀምሩም ሱቺን ጭንቅላቷ በሐሳብ ተሞልቶ የልጁን አይኖች ከዚህ ቀደም የት ቦታ እንደምታውቃቸው ማሰላሰል ትጀምራለች። ወዲያውንም የቀድሞ የልጅነት ፍቅረኛዋ እንደሆነ ትዝ ይላትና ይህንን ለማረጋገጥ ከሆስፒታሉ ተከትላቸው ትወጣለች። እነሱ ግን ቀድመው ወጥተው ነበር። በማግስቱም ሱቺን ከቤት አካባቢ ይደወልላትና ሰፈራቸው ውስጥ የእሳት አደጋ እንደተከሰተ ይነገራታል። እሷም ታካሚዎቹን ለመርዳት ወደ ቦታው ለመሄድ ትወስናለች። ሶንጊያንግ ከባልደረቦቹ ጋር ሆኖ ወደ ቦታው እየሄደ ሳለ ፊት ለፊታቸው አንድ የቤት መኪና መንገዳቸውን ዘግቶ ቆሞ ያገኛሉ። ምርጫ በማጣታቸው ምክንያትም መኪናዋን በህብረት ከጎኗ ቀና አድርገው ገልብጠዋት የእሳት አደጋ መኪናው እንዲያልፍ ያደርጋሉ። በግርግር ወደ ተሞላው ስፍራ ሲደርሱም የእሳት አደጋ ሰራተኞቹ በፍጥነት በጭስ የተሞላውን ቦታ አልፈውት ወደ ተቃጠለው ህንፃ መገስገስ ይጀምራሉ። በመንገዳቸው ላይ ግን ሱቺን ብቅ ትልና ሰራተኞቹን ተቀላቅላ ለመግባት ትሞክራለች። ሶንጊያንግ እሷ እንደሆነች አላወቀም ነበርና እጇን ወዲያው ቀብ አድርጎ ይይዛታል። ሱቺንም ሶንግን እንዳየችው ከአንድ ቀን በፊት እርሱን ለመታከም ወደ ሆስፒታላቸው የመጣው ሰውዬ እንደሆነ ታረጋግጣለች። ምንም ሳታንገራገር ሐኪም እንደሆነች ትነግረውና የተጎዱ ሰዎች ሊኖሩ ስለሚችሉ እርዳታ ለመስጠት እንደመጣች ታስረዳዋለች። እሱም የሁኔታው አስከፊነት ስለታወቀው አብራቸው መጣ እንድታግዛቸው ይፈቅድላታል። ወደ ቦታው እንደደረሱም የእሳት አደጋ ሰራተኞቹ በሶንጊያንግ ትዕዛዝ መሰረት ወደ ህንፃው ይገቡና የተጎዱ ሰዎች መፈለግ ይጀምራሉ። ሱቺን በበኩሏ ውጪ ላይ ሆና የተለያዩ ታካሚዎችን ነፍስ እየታደገች ትቆያለች። ነገር ግን በድንገት ከህንፃ ውስጥ ከባድ ፍንዳታ ይከሰታል። የሰራተኞቹ ዋና አዛዥም ከባልደረቦች ውስጥ የተጎዳ ይኖር እንደሆን ለማረጋገጥ ሲጠይቃቸው እንደ ድል ሆኖ ሁሉም ሰላም መሆናቸውን ይነግሩታል። ከዚያም ተጨማሪና ተደጋጋሚ ከባድ ፍንዳታዎች ህንፃ ውስጥ መከሰታቸው አይቀሬ እንደሆነ ለአለቃቸው ሱጁን ይነግሩታል። እሱም ወዲያውኑ ተጎጂዎችን ፍለጋ ትተው ሁሉም ሰራተኞች ተመልሰው እንዲወጡ ትእዛዝ ያስተላልፋል። ሶንግ ግን ልክ ሊወጣ ሲል የህንፃው አንድ ክፍል ጥግ ላይ ተቀምጦ እርዱኝ እያለ ሲጮህ የነበረ ህፃን ልጅ ድምፅ ይሰማል። ከዚያም ወደ ቦታው ለመሄድ ሩጫ ይጀምራል። ሶንግ ህፃኑን አቅፎት ይዞት ከእሳቱ ለመውጣት ሲሞክር ግን ሁለተኛው ከባድ ፍንዳታ ዳግም ይከሰታል። ውጭ ላይ የነበሩት ሰራተኞች በሙሉ ለሶንግ ደህንነት እየሰጉ በነበሩበት ወቅት ሶንግ ህፃኑን እንዳቀፈው ከእሳት ውስጥ ይወጣል። ሱቺንም በሩጫ ሶንግ ተጎድቶ እንደሆነ ለማረጋገጥ ስትከተለው እሱ ግን ደህና ነበርና መሬት ላይ ተቀምጦ እላዩ ላይ ውሃ እየደፋ ለመረጋጋት ይሞክራል። ከዚያም ዋና አለቃቸው የሆነ ሱጁን ወደ ሶንግ ጋር ይመጣና ከአሁን በኋላ የእሱን ትእዛዝ ግዴታ መፈጸም እንዳለበት ያስጠነቅቀዋል። ልክ በዛ ሰዓትም የዛ የቀዩ መኪና ባለቤት ይመጣል። ከዚያም ውድ መኪናውን ዘግዝገው ስላበላሹበት በብስጭት የእሳት አደጋ ሰራተኞቹ ላይ መጮህ ይጀምራል። ሶንግ በትህትና ቀርቦ ሰውየውን አረጋግቶ ሲሸኘው ሱቺን አጠገብ ሆና በትኩረት ትመለከተዋለች። ሱጁንና ሶንግ ለመመለስ መንገድ ላይ እያሉ ያቺን ሴት ሐኪም ከዚያ ቀደም ያውቃት እንደሆነ ሶንግን ይጠይቀዋል። እሱ ምንም ምላሽ ሳይሰጠው መንገዱን ይቀጥላል። በቀጣዩ ቀን ላይም ሱጁን በድጋሚ ስለዛች ዶክተር ሶንግን ሲጠይቀው አሁንም ችላ ብሎ ሳይመልስለት ይቀራል። እውነታው ግን ሶንግ በልቡ በቋሚነት ስለሷ ማሰቡን አላቆመም ነበር። በሌላ በኩል ደግሞ ሱቺን ከእቃ ማከማቻ ክፍሏ ውስጥ አንድ ቦርሳ አውጥታ እቃዎቹ ማየት ትጀምራለች። በውስጡም ድሮ ተማሪ እያለች ያስቀመጠቻቸው ማስታወሻዎች ይገኙ ነበር። በተጨማሪም ሶንጊያንግ የሚል ጽሑፍ የተጻፈበትን የጓደኛዋን ጃኬት ጭምር በውስጡ ታገኛለች። ከዚያ በኋላም ግድግዳ ላይ በቀለም የተለያዩ መልእክቶችን እየጻፉ ይጫወቱ እንደነበር ማስታወስ ትጀምራለች። በመቀጠል ሱቺን ሶንግ በፊት ይኖርበት ወደ ነበረው የአክስቱ ቤት ትሄድና ታንኳኳለች።
ያክስቱ ልጅ ግን ሱቺንን ስታያት ደስተኛ አልነበረችምና ፈጠን ብላ እንድትሄድላት ለማድረግ ሶንግ አብዛኛውን ጊዜ በሥራ ቦታው ላይ ስለሚያሳልፍ አሁን ላይ ያን ያለ እነሱ ቤት እንደማይመጣ ነግራ በሩን ትዘጋባታለች። አንድ ቀን የሆኑ ጥንዶች ሱቺን ወደምትሰራበት ሆስፒታል ይሄዳሉ። ባልየውን ፈጠን ብሎ የሚስቱ እጅ በእሳት ስለተቃጠለ ሕክምና እንድትሰጣት ይጠይቃታል። እሷም ቁስሉን ካየች በኋላ መድኃኒት ትሰጣቸዋለች። ነገር ግን ሰዎቹ በድጋሚ በደንብ አገላብጣ እንድታያቸው ፈልገው ነበርና እዛው ቆመው እንዳሉ ድንገት ሁለት የእሳት አደጋ ሰራተኞች ወደ ክፍሏ ይገባሉ። ሱቺንም እንዳየቻቸው በፍጥነት ከወንበሯ ተነስታ ትሄዳለች። ከዚያም ሰውየውን ይዛው ወደ ሌላ ክፍል እንድትወጣ ስትል እነዚያ ጥንዶች አስቆሟትና ለእነሱም ልክ እንደዚህ አይነት እንክብካቤ ለምን እንዳላረገችላቸው ይጠይቋታል። የሚስቱ ጉዳት ያን ያለ ክፉ የሚዳርግ እንዳልሆነ ለማስረዳት እየሞከረች ሳለች ሶንግ ወደ ቦታው ከተፍ ይልና ሰውየው ከዶክተሩ ርቀቱን ጠብቆና ስርዓት ይዞ እንዲያናገራት ያስጠነቅቀዋል። ከሆስፒታሉ እየወጣ የነበረውን ሶንግ የተመለከተችው ሱቺን ሻይ ቡና እንዲሉ ልትጠይቀው ታመነታለች። ሶንግ ፊቱን ሊፈታላት ባለመቻሉ ምክንያትም ይከብዳታል። በስተመጨረሻም ሶንግ ነገሩ ገብቶት ምንም አይነት ነገር እንደማይፈልግ ነግሮ ጥያቄዋን ውድቅ ያደርገዋል። ከቀናት በኋላ ሱቺን ከስራ ወጣ ወደ ቤቷ ለመሄድ መኪናዋ ውስጥ ትገባለች። እለቱ ከባድ ዝናብና መብረቅ የነበረበት ቀን ነበርና ትንሽ እንደነዳች መንገዱን የሞላው ጎርፍ መኪናዋን ጠምዶ መንቀሳቀስ እንዳትችል ያደርጋታል። ከመኪናዋ ለመውረድ ስትሞክርም በሩ አልከፈት ይላታል። ከዚያም ከጥቂት ቆይታ በኋላ ጎርፉ ወደ መኪናዋ ውስጥ መግባት ይጀምራል። በፍርሃት የተጨነቀችው ሱቺን 911 ደውላ እርዳታ ለመጠየቅ ትወስናለች። ወዲያውም ሰራተኞቹ ቦታው ላይ ይደርሳሉ። ከፊት ለፊት እየመራ የመጣው ልጅ ሶንግ ነበርና ያለ የሌለ ኃይሉን ተጠቅሞ የመኪናውን የፊተኛውን ክፍል በኃይል ቀና ለማድረግ ይሞክራል። ከዚያም መስኮቱን ከውጭ በኩል ሰብሮ ሱቺንን ያስወጣታል። በመቀጠል ሶንግ እንዴት እንደዛ ባለ የአየር ሁኔታ ለመንዳት ትሞክሪያለሽ ብሎ ከተቆጣት በኋላ ደረቅ ጃኬት ሰጥቷት አረፍ እንድትል ይነግራታል። ከዚያም ሶንግ በአነስተኛ ጀልባ እየቀዘፈ ሌሎች እርዳታ የሚሹ ሰዎች ካሉ ለመፈለግ ከባልደረቦቹ ጋር ይሄዳል። በማግስቱ ሱቺን ክለብ ውስጥ ከጓደኛዋ ሻው ጋር አብራ ቁጭ ብላ እያለች አንዲት አስተናጋጅ አጠገባቸው ትመጣና የእሳት አደጋ ሰራተኞች የክለባቸውን ደህንነት ለማስጠበቅ አንዳንድ ነገሮችን ለማጣራት መምጣታቸውን ታሳውቃቸዋለች። ሱቺን ይህን ስትሰማ ሶንግ መጥቶ ሊሆን ይችላል በማለት እሱን ፍለጋ ወደ ሰራተኞቹ ትሄዳለች። ያገኘችው ግን የሶንግ አለቃ የሆነችውን ሴት ነበር። ሱቺን ተከፍታ ወደ መጸዳጃ ቤት ስትሄድ የሆኑ ጥንዶች አንዱ ጥግ ይዘው ሲሳሳሙ ትደርሳለች። ወዲያውኑም ያኔ ከሶንግ ጋር ክለብ ውስጥ ያሳልፉ የነበረው ጊዜ ይታወሳትና እሱን ለማግኘት የነበራት ፍላጎት ከምንጊዜውም በላይ ይጨምራል። ስለሆነም ወደ ስራ ቦታ ሄዳ ሶንግን ለማናገር ትወስናለች። ሶንግ ግን ሊያገኛት ስላልፈለገ ዘበኛው ለጊዜው ስራ ቦታ እንደሌለ እንዲነግራት ያደርጋል። እውነታው ግን ሶንግ የተወሰኑ ሜትሮች ራቅ ብሎ ሱቺንን እየተመለከታት ነበር። ባልደረባው ሱጁ ራሱ አጠገቡ መጥቶ ሱቺንን ሄዶ እንዲያናገራት ይጠይቀዋል። ሶንግም ሁሉንም ነገር እንደረሳና ምንም አይነት ወደ ቀድሞ ህይወቱ የሚመልሰው ነገር እንደማይፈልግ ነግሮት አላገኛትም ይለዋል። በማግስቱ ሱቺን የሶንግ አክስት ቤት በድጋሚ ትሄዳለች። ሶንግ እንዳጋጣሚ ቤት ውስጥ ነበርና ልክ ከቤቱ እንደወጣ የዝናቡ ምሽት ላይ የሰጣትን ጃኬት ተመስግና ትመልስለታለች። ሶንግም ወዲያውኑ ለምን ይህን ያህል ልታገኘው እየሞከረች እንደሆነ ይጠይቃታል። ቀጠልና ልታገባው ፈቃደኛ ካልሆነች ዳግመኛ ሊያገኛት ሁላ እንደማይፈልግ ይነግራታል። እሷም በድንጋጤ ከው ብላ ትቀራለች። መልስ ሳትሰጠው በፊትም ሶንግ ቀበል አድርጎ ልታገባው የማትችለው ደፈር ብላ ያንን ውሳኔ መወሰን ስለማትችል እንደሆነ አዝኖ ይነግራታል። ሱቺንም በዝምታ ተውጣ ቆማ ማዳመጧን ትቀጥላለች። በመቀጠልም መንገድ ላይ በተከሰተ የትራፊክ አደጋ ምክንያት አንድ መኪና ተንሸራቶ ወንዝ ዳር ወድቆ ነበር። የነፍስ አድን ሰራተኞቹን ቦታ ላይ ደርሰው ስራቸውን ይጀምራሉ። በተመሳሳይ ሰዓትም የተለያዩ ድንገተኛ አገልግሎት ሰጪ ሐኪሞችን የያዘ አምቡላንስን ቦታው ደርሶ ነበር። ከእነዚህ ሐኪሞች መካከልም ሱቺን አንዷ ነበረች። ሰራተኞቹ የመኪናውን የላይኛው ክፍል በመሰባበር ውስጡ የነበሩትን ሰዎች ለማትረፍ ይሞክራሉ። በዚህ ጊዜ መኪናው ወደ ታች ይንሸራተታል። በወቅቱ ሱቺን መኪና ውስጥ ሆና ስራውን እየሰራች ነበርና ከጀርባዋ የነበረው አንድ የተቆረጠ የመኪናው ሹል ክፍል ሊወጋት ሲል ሶንግ ከተፍ ብሎ ያድናትና በምትኩ እሱ ጀርባውን ክፉኛ ይወጋል። በስተመጨረሻም ውስጡ የነበረውን ግለሰብ በሰላም አውጥተውት ወደ ሆስፒታል ይልኩታል። ሱቺንም ሶንግን ትከተለውና እሱም እርዳታ ስለሚያስፈልገው አብሯት እንዲሄድ ትጠይቀዋለች። እሱ ግን እንደማይሄድ እየነገራት ሳለ ሱጁን አጠገባቸው መጥቶ ሶንግ የግዱን ሆስፒታል እንዲሄድ አስገድደዋል። ወደ ሆስፒታል ከደረሱ በኋላም ሶንግ በእሷ መታከም ስለማይፈልግ ሌላ ሐኪም እንድትመድብለት ይጠይቃታል። ሱቺን ግን ጥያቄውን ችላ ብላ ቲሸርቱን እንዲያወልቅ ታደርጋለች። ከዚያም ራሷ በጥንቃቄ ቁስሉን አጥባ ትሰፋለትና በፕላስተር ማሸጊያ ታሽግለታለች። ሱቺንም በድጋሚ አይን አይኑን እያየች በድጋሚ አብሯት እንዲሆን ትጠይቀዋለች። ነገር ግን ገና መልስ ሳይሰጣት ያኔ ክለቡን ቼክ ለማድረግ የመጣችው ሴት የዶክተሯን ክፍል ከፍታ ትገባለች። ሊማንጋ የምትባለው እቺ ሴትም በጣም ተጨንቃ ሶንግ ልብሱን እንዲለብስ ከረዳችው በኋላ ወደ መስሪያ ቤታቸው አብሯት እንዲሄድ ትጠይቀዋለች። ሊማንግ ራሷ ሶንግን እንደምትወደው የገባት ሱቺን በዝምታ ሁሉን ነገር ቆማ እየተመለከተች ነበር። ከዚያም ሊማንግ ከክፍሉ ስትወጣ ሱቺን ያቺ ሴት ፍቅረኛው እንደሆነ ትጠይቀዋለች። እሱም ይበሳጭና ጥያቄዋን ችላ ይላታል። ይልቁንም ከሱቺን ጋር ድጋሚ መመለስ የማይፈልገው ያኔ ከአስር ዓመታት በፊት ሲጣሉ የደረሰበትን የልብ ስብራት መቋቋም ስለማይችል እንደሆነ ይነግራታል። ያኔ ልጅ ስለነበር ህመሙን እንደምንም ሊቋቋመው ችሎ እንደነበር፣ አሁን ግን የአቅም ፈጽሞ እንደሌለው ነግሯት ይወጣል።
ሱቺን የበፊቱ መልካም ትውስታዎቿን እያሰበች ብቻዋን ስቅስቅ ብላ ማልቀስ ትጀምራለች። በሌላ በኩል ሶንግን ውጪ ላይ ቆማ እየጠበቀችው የነበረችው ሊማንግ ሶንግ ለሐኪሟ ስሜት ካለው እንዲነግራትና እሷም እንዲቆርጥላት ደጋግማ ትጠይቀዋለች። ሶንግ ግን እሷንም ሆነ ዶክተሯን ለፍቅር እንደማይፈልጋቸው አስረግጦ ነግሯት ይሄዳል። በማግስቱ ሱቺን የቤቷ በር በተደጋጋሚ ሲንኳኳባና ትነቃና ሄዳ በሩን ትከፍታለች። ከዚያም ሶንግን ጨምሮ በርካታ የነፍስ አድን ሰራተኞች በሯ ላይ ቆመው ታገኛለች። እነሱም በእሷ ቤት ፎቅ በኩል የተንጠለጠለ ልጅ ስላለ ቤቷ ውስጥ ገብተው ልጁን እንዲያድኑት ትብብሯን ይጠይቋታል። እሷም እሽታዋን ገልጻ ሰዎቹን ታስገባቸዋለች። እነሱም ሕፃኑን ይታደጉትና ወደ ውስጥ ይመልሱታል። እጁ ላይ ለደረሰበት መጠነኛ ጉዳትም ሱቺን ባንዴጅ ትጠመጥምለታለች። ሰራተኞቹ ስራቸውን ጨርሰው ሊወጡ ሲሉ ሱቺን ሮጣ ወደ አንዱ ልጅ ጋር ጠጋ ትላለች። በድብቅም የሶንግን ስልክ ቁጥር እንዲሰጣት ትጠይቀዋለች። ቀጠለና ሶንግ ሊወጣ ሲል ያንን ሕፃን ለማትረፍ ስለለፋ ሻይ እንዲጠጣ ትጋብዘዋለች። ሶንግም ተስማምቶ ይቀመጥና ያቀረበችለትን ሻይ መጠጣት ይጀምራል። ትንሽ ቆይቶም ጨርሶ ወጥቶ እየሄደ ሳለ ሱቺን በመስኮቷ በኩል ብቅ ብላ መጪው ቅዳሜና እሁድ ላይ ጊዜ እንዳለው ትጠይቀዋለች። ሶንግም እንደተለመደው መልስ ሳይሰጣችላ ብሏት መንገዱን ይቀጥላል። ማታ ላይ ሱቺን የሶንግን ባልደረባ በጠየቀችው መሰረት ስልክ ቁጥሩን በስልኳ መልእክት ይልክላታል። እሷም ዊቻት ላይ የተለያዩ ፎቶግራፎቹን እያየች መደሰት ትጀምራለች። በቀጣዩ ቀንም ሱቺን በድጋሚ የሶንግ መስሪያ ቤት ትሄዳለች። በተጨማሪም አንድ የሚመቸው ዕለት ላይ ልትጋብዘው እንደምትፈልግ ትነግረዋለች። እሱም ፈጽሞ ይሄ እንደማይሆን ይነግራታል። ሱቺን አሁንም ተስፋ ባለመቁረጥ እንደውም ባለፈው ከባልደረቦቹ ጋር ሆኖ ቤቷ እንዲገቡ ስለፈቀደችላቸው እሱ ራሱ እንዲጋብዛት ትጠይቀዋለች። ሶንግ ምርጫ አልነበረውምና እሺ ብሏት ተስማምተው ቀን ቆርጠው ይለያያሉ። ከዚያም ሶንግ በሩጫ ጓደኛው ጋር ይሄድና እሱ ሳያስፈቅደው በድብቅ ለምን ስልክ ቁጥሩን እንደሰጣት እየቀለደ ይጠይቀዋል። ሶንግ የቡድናቸው መሪ ቢሆንም ከሁሉም ጋር ጥሩ የሆነ ደስ የሚል ቅርርብ ነበረው። ሶንግና ሱቺን የሚገናኙበት ዕለት ላይ ሱቺን ጓደኛዋ ሜካፕ ቀባብታ እንድታዘገጃጃት ትጠራታለች። እናም ለመዘነት ትሞክራለች። ሶንግ በበኩሉ ጸጉሩን ተቆርጦና ዘንጦ ወደ ተቀጣጠሩበት አነስ ያለች ምግብ ቤት ይሄዳል። ቤቱም ያኔ ተማሪዎች እያሉ ይሄዱበት የነበረው ትውስታ ያዘለ ቤት ነበር። ከዚያም ሁለቱ ምግባቸውን አዘው መብላት ይጀምራሉ። በዚህ ጊዜም ሶንግ ፊቱን አኮሳትሮ ምንም እየተጫወተ አልነበረም። ሱቺን ግን የደስደስ ባለው ፊቷ ሶንግን ለማሳቀይ እየሞከረች መብላቷን ትቀጥላለች። አልበገር የሶንግ ድርሻውን በፍጥነት በልቶ ይጨርስና እሷም ቶሎ ቶሎ እንድትበላ ይነግራታል። ሱቺን ትእዛዙን ለማክበር አፏን በምግብ ሞልታ ሲያያት የባሰ ደስ እያለችው ትመጣለች። ራሱን በድጋሚ ወጥመዷ ውስጥ ከመግባት ለማዳን የወሰነው ሶንግ ከሬስቶራንቱ ወጥቶ ውጭ ላይ ይጠብቃታል። ከዚያም ሶንግ ከፖሊስ ጣቢያ ይደወልለትና የአክስቱ ልጅ የሆነችው ዣይሚያው እንደታሰረች ይነገረዋል። እሱም በሩጫ መሄድ ሲጀምር ሱቺን ተከትለው አብረው በመኪናዋ ይሄዳሉ። ወደ ፖሊስ ጣቢያ እንደደረሱም ዣይሚያው የተለያዩ ፌክ የሆኑ እቃዎችን ስትሸጥ እንደተያዘችና ሁሉም ገዢዎቿ እንደከሰሷት ይነግሯቸዋል። ይባስ ብሎም የዋና አከፋፋይዋን ማንነት እየተናገረች እንዳልሆነ ፖሊሶቹ ያሳውቋቸዋል። ሱቺንም ወዲያው ዣይን ጎትታ ወስዳ ነጥላ ማዋራት ትጀምራለች። ዣይ ጥፋቷን በሙሉ አምና ምርመራውን በስርዓት የምታግዝ ከሆነ ሶንግ በአቅሙ የሚችለውን ሁሉ እንደሚያደርግላት በመናገር ሱቺን ልታግባባት ትሞክራለች። አለበለዚያ ግን ፖሊሶቹ ለትምህርት ቤቷ ጉዳዩን በማመልከት መመረቅ እንዳትችል ሁሉ ሊያደርጉ እንደሚችሉ ታስጠነቅቃታለች። ከዚያም ዣይ ምርመራውን ሙሉ በሙሉ በሐቀኝነት ለመርዳት ፈቃደኝነቷን ትገልጻለች። ከተወሰኑ ቀናት በኋላ የእሳት አደጋ ሰራተኞቹ አንድ ህንፃ ውስጥ የተከሰተን እሳት ለማጥፋት እየተረባረቡ ሳለ ሱጁን እየሰራ በፍንዳታ ከባድ ጉዳት ይደርስበታል። በፍጥነት ወደ ሆስፒታል ተወስዶ ሕክምናም ይደረግለታል። ይህን የሰማ ሶንግ በጥድፊያ ሆስፒታሉ ሲደርስ ሱጁን ቀኝ ፊቱ ሙሉ በሙሉ ተቃጥሎና ቀኝ እጁን ደግሞ ዳግም መጠቀም እንደማይችል ይመለከታል። ሶንግ በከባድ ሐዘን ተውጦ ሱጁን ካሁን ወዲያ አብሮት መስራት እንደማይችል ያረጋግጣል። ከስምንት ዓመታት በላይ አብረው እንደ ወንድማማቾች ቆይተው ነበርና አሁን ሊለያዩ እንደሆነ ሲያስብ ሶንግ ሐዘኑን መቋቋም ያቅተዋል። ሱጁን ግን ሶንግ ማዘን እንደሌለበት ነግሮ ያረጋጋዋል። እንደውም አጋጣሚውን ተጠቅሞ ከወላጆቹ ጋር ጥሩ ጊዜ እንዲያሳልፍ ሱጁን ይነግረዋል። ሶንግና ሱጁን ከተወሰኑ ቀናት በፊት በዚህ ጉዳይ ጠንከር ያለ ክርክር አድርገው ነበር። ሱጁን የሸመገሉ ወላጆቹን ለመንከባከብ ፈልጎ ስለነበር ትንሽ ከከተማ ወጣ ወዳለ ቦታ የሥራ ዝውውር ማድረግ እንደሚፈልግ ነግሮት ነበር። ሶንግ ግን ፈጽሞ ከእሱ መራቅ እንደማይችል ነግሮ ሲጨቀጭቀው ሶንግ የዝውውሩን ጉዳይ ትቶታል። በመቀጠል ሶንግ የአደጋ የተከሰተው ጓደኛው ያለ ፍላጎቱ እንዲቀር ስላስገደደው እንደሆነ በመደምደም ራሱን ጥፋተኛ አድርጎ መውቀስ ይጀምራል። ይባስ ብሎም ጓደኛው ገና የዝውውር ደብዳቤ እንኳን ሳያስገባ የእሱን ሐሳብ እንዳማከረ ሲያውቅ ሶንግ በራሱ በጣም ያዝናል። ሱጁን ካገገመ በኋላ ሁሉም ባልደረቦች በተገኙበት የስንብት ፕሮግራም ይደረግለታል። ከዓመታት በፊት የሱቺን ወላጆች በአደጋው ሞተው ነበርና ሱቺን በማንግ ቤተሰብ በጉድፈቻ ትወሰዳለች። እዚህ አዲስ ቤተሰብ ውስጥ ሱቺን በጣም በጥሩ ሁኔታ ያደገች ቢሆንም የእንጀራ እናቷ ግን ከሶንግ ጋር እንድትሆን ከበፊትም ጀምሮ አትፈቅድላትም ነበር። እነዚህ ወላጆቿ ያሳደጓትም የተከበረችና ስኬታማ የቀዶ ጥገና ሐኪም እንድትሆን የሚያስፈልጋትን በሙሉ እያረጉ ነበር። ሱቺን ከእናቷ ጋር ቤት ሆና ሳለች እናቷ የተለያዩ የወንዶችን ፎቶግራፎችን ትሰጣትና ለጋብቻ የሚሆናትን እንድትመርጥ ታደርጋታለች። ከመሃላቸው አንዱ የሆነው ጃን የሚባለው ልጅ በጣም ከናጠጡ ሀብታም ቤተሰቦች የመጣ ነበርና እናቷ ሱቺን ከእሱ ጋር ተገናኝታ እንድታወራ ቀን ታመቻችላታለች።
ከዚያም ሱቺን ወደ ተከታተሩበት ሬስቶራንት ሄዳለች። ከልጁ ጋር እየተጫወቱ ሳሉም ሱቺን ከሶንግ አንድ ጽሑፍ መልእክት ይደርሳታል። ወዲያውኑም ሆስፒታል አጣዳፊ ጉዳይ እንደገጠማት አርጋ ዋሽታ ልጁን ትታው ትወጣለች። ሱቺን ወደ ቤቷ እንደተመለሰችም ለእናቷ ሌላ የምትወደው ሰው እንዳለ በድፍረት ትነግራታለች። እናቷም እጅግ በቀሰቀሰ አንደበት ከእነሱ ቤተሰብ የኢኮኖሚ ሁኔታ ዝቅ የሚልን ሰው ፈጽሞ ለፍቅር እንዳታሰብ ታስጠነቅቃታለች። እናትየው ቀጠለችና ሶንግን ማግኘት አሁንም ካላቆመች ልክ ያኔ ከአስር ዓመታት በፊት እንዳደረገችው ጭካኔ በተሞላበት መልኩ በድጋሚ እንደምትለያያቸው ትነግራታለች። ሱቺን ለየት ያለ መልስ አገኘውም ብላ በማሰብ ጉዳዩን ለአባቷ ለማማከር ስትሞክር እሱም ልክ የእናቷን አይነት አቋም እንዳለው ትገነዘባለች። በማግስቱ ሶንግና ሱቺን አንድ ሬስቶራንት ውስጥ ተገናኝተው እየበሉ ሳለ ድንገት የምግብ ቤቱ ጓዳ ውስጥ እሳት ይነሳል። ምንም እንኳን ሶንግ ስራ ላይ ባይሆንም በሩጫ ወደ ጓዳው ዘሎ ገብቶ ያገኛትን አንዲት ሴት አቅፎ ያስወጣታል። ይቺ ልጅም እንዳጋጣሚ ሆኖ የሱቺን የቅርብ ጓደኛ የሆነችው ዩሻ ነበረች። ዩሻ በዛ አስፈሪ ሁኔታ ውስጥ ያለማንገራገር ሌሎች ሰዎችን ሲረዳ የነበረውን ሶንግ ስታይ በፍቅሯ ትወድቃለች። ስለሆነም ሱቺን ስልኩን እንዲሰጣት ትጠይቃለች። እሷም ከሶንግ ጋር ስላላት ግንኙነት ሳትነግራት ስልክ ቁጥሩን ለጓደኛዋ ትሰጣታለች። ከዚያም ወዲያው ደውላለት ልትጋብዘው እንደምትፈልግ ስትነግረው ሶንግም ግብዣ አላስፈላጊ እንደሆነ ይነግራታል። ይህን የሰማችው ሱቺንም በታማኙ ጓደኛዋ ተደስታ ፈገግ ትላለች። ዩሻ ግን እንደዛ በቀላሉ ተስፋ የምትቆርጥ አልነበረችምና በተደጋጋሚ ሶንግን ለማግኘት ጥረት ማድረጓን ትቀጥላለች። በስተመጨረሻም አንድ ቀን ሶንግ ሊያገኛት መስማማቱን ለሱቺን ትነግራታለች። እሷም ይህን ስትሰማ በጣም ታዝንና በብስጭት እስክትሰክር ድረስ ትጠጣለች። ከዚያም እየተንገዳገደች የሶንግ ቤት ሄዳ የሚሰማትን በሙሉ ዝግስቅ አርጋ ትነግረዋለች። ግንኙነታቸውን መልሳ ለመገንባት ያንን ሁሉ እየጣረች እሱ ግን ለምን ፊት እንደሚነሳ ተናዳ ትናገራለች። ልክ በዚያ ቅጽበትም የአክስቱ ልጅ ጃይሚያው አጠገባቸው ትመጣና ሶንግ ለእሷ ሲል ምን ያህል መስዋዕትነት እንደከፈለ ትነግራታለች። ወዲያው ግን ሶንግ ጃይን ያስቆማትና እንደዚህ እስከ ዛሬ ድረስ የሚወዳትን ልጅ መጉዳት ስለማይፈልግ ህመሙን ለብቻው እንዲወጣ እንዲተውት ይነግራቸዋል። ሶንግ በማግስቱ ከቤቱ ሊወጣ ሲል አጎቱ ያስቆመውና ሁለተኛ እድል በማግኘቱ እድለኛ እንደሆነ ነግሮት እንደዚህ የሚወዳትን ልጅ ዳግመኛ እንዳያጣት ያቅሙን ማድረግ እንዳለበት ይነግረዋል። ከዚያም ሶንግ ለሱቺን ደውሎ ሊያገኛት እንደሚፈልግ ነግሯት ቤቷ ፊት ለፊት ይጠበቃታል። ከዚያም ሱቺን ወደ ቤቷ ይዛው ትገባለች። ሶንግ ወዲያውኑ ለሱቺን ምግብ እያበሰለ የልቡን አውጥቶ መናገር ይጀምራል። ከእሷ ጋር አብሮ መሆን እንደሚፈልግ ነገር ግን በቅድሚያ ሱቺን በድፍረት ቤተሰቦቿ ፊት ልታስተዋወቀው ፈቃደኛ መሆኗን እንደሚፈልግ ይነግራታል። ነገር ግን ሱቺን ፈጽማ የቤተሰቦቿን ፍላጎት ደፍራ መጣስ እንደማትችል ታውቀው ነበር። ይባስ ብሎም ምንጊዜም አብረው እንደምትወር ራሱ ቃል መግባት እንደሚከብዳት በውስጧ ይታወቃታል። ሶንግ ለአንዴና ለመጨረሻ ጊዜ እንድትወስን እድል ሰጥቷት ካልሆነ ግን ዳግመኛ ሊገናኙ እንደማይችሉ ቁርጥ አድርጎ ነግሯት ይወጣል። ከዚያም የሱቺን ወንድም የሆነው ዩቺን ይመጣና በመኪናው ይዟት ይሄዳሉ። በመንገዳቸው ላይም ሱቺን ጉዳዩን ለወንድሙ አጫውተው ልክ ባለቤቶቹ እንደፈለጉ እንደሚያደርጉት ውሻ እየተሰማት እንደሆነ ትነግረዋለች። በተጨማሪም ከቤተሰቧና ከሶንግ ጋር አብራ መኖር ምኞቷ እንደሆነ ነግራው አሁን ላይ ግን ከሁለት አንዱን ግዴታ እንድትመርጥ እየተገደደች መሆኑን አዝና ትነግረዋለች። በነጋታውም የእሳት አደጋ ሰራተኞቹ በሙሉ ሰብሰብ ብለው ዩሻ የላከችውን ምግብ ለመብላት ይዘጋጃሉ። ዩሻ አሁንም ቢሆን ሶንግን ለማስደመም እየጣረች ነበር። ነገር ግን ሶንግ ከአሁን በኋላ ምግብም ሆነ ምንም አይነት ነገር እንዳትልቅ ያስጠነቅቃታል። በተጨማሪም የእሱ ብቸኛ ፍቅረኛ ሱቺን እንደሆነች ይነግራታል። ባለፈው ሊያገኛት የተስማማውም ይህን ሊነግራት እንደነበር አስረድቷት ሌላ የሚሆናትን ሰው እንድትፈልግ ይነግራታል። ዩሻ በሶንግ ንግግር ተበሳጭታ ጓደኛዋ ሱቺን ጋር ትሄድና ጉዳዩን በሙሉ አጫውታት ሱቺን ከእሱ ጋር የነበራትን ግንኙነት ስለደበቀቻት እንደተቀየመቻት ትናገራለች። የሆነው ሆኖ ግን ዩሻ አሁን እውነታውን ስላወቀች ጓደኛዋና ሶንግ በድጋሚ እንዲታረቁ ማበረታታት ትጀምራለች። ሱቺን እርቅ ለእነሱ እንደዛ ቀላል ጉዳይ እንዳልሆነ ትነግራታለች። ሱቺን ወደ እናቷ ቤት ተመልሳ ሄዳ ስለ ፍቅረኛዋ ጉዳይ በግልጽ ልትነግራት ትወስናለች። ከሶንግ ጋር ስትሆን ስለሚሰማት ደስታና ነጻነት ነግራት እሱ ራሱ ምን ያለ እሷ ስሜት እንደሚጨነቅላት ትነግራታለች። እናትየው ግን ገና የሶንግ ስም እንደተነሳ መበሳጨት ትጀምራለች። ቀጠለችና ከመጥፎና ድሃ ቤተሰብ በመወለዱ አንድ ቀን የሱቺንን ሀብት ዘርፎ እንደሚተዋት ንዴት በተሞላበት አንደበት ትናገራለች። የሶንግ እናት አባቱን ጥላ ወደ ሌላ ሀብታም የኮበለለችው ከአስርት ዓመታት በፊት ገና ልጅ እያለ ነበር። የሶንግ አባትም በዚያ ድርጊት ክፉኛ ተገድቶ በቋሚነት ተቸው ሆኖ ቀርቷል። ከዚያም የቤቱ ኃላፊነትና ጫና ሶንግ ላይ ይወድቃል። አንድ ቀን የሶንግ አባት የቤታቸው ደጃፍ ላይ ሰክሮ ወድቆ እያለ በከባድ በረዶ የቀላቀለ ዝናብና ብርድ ምክንያት ሕይወቱ ያልፋል። ብቻውን የቀረው ሶንግም ይህን መቋቋም አቅቶት ከባድ ሐዘን ውስጥ ይወድቃል። እናትየውም በአዲሱ ሕይወቷ ተጠምዳ ነበርና ልጇን ተመልሳ እንኳን መታ ሳታየው ትቀራለች። ሶንግም ከሱቺን ጋር የተዋወቀው እንደዚህ ብቸኛ በነበረበት ወቅት ነበር። ሁለቱም መልካም ጓደኛማቾች ሆነው ደስ የሚሉ ጊዜያትን ሲያሳልፉ የሶንግ አሳዛኝ ሕይወትም እየተቀየረ ይመጣል። አንድ ቀን አብረው የሶንግን እናት ለማግኘት ያለችበት ድረስ ይሄዳሉ። እሷ ግን ወጥታ እንኳን ልታናገረው ፈቃደኛ አልነበረችምና ከዚያ ቀን ወዲህ ሶንግ እናቱ እንደሞተች አድርጎ መቁጠር ይጀምራል። ይልቁንም ካጠገቡ መቼም የማትለየው ፍቅረኛው ሱቺንን ጠበቅ አድርጎ ይይዛል። አንድ ቀንም የሆነ ሰውዬ የቤቱ ጣሪያ ላይ የሚገኘውን የንብ ቀፎ እንዲያወርዱለት የነፍስ አድን ሰራተኞቹን ይጠራል። አንዱ ሰራተኛም ስራ ላይ ሳለ በመሃል ፎቶ ለመነሳት ሲሞክር ያንሸራትተውና ከቆመበት መንሰላል ላይ ይወድቃል።
በእጁ ደግፎ ይዞት የነበረው ቀፎ ወድቆ ምንቦቹ ሰውን ግን ይነድፉታል። ከዚያም ወዲያ ወደ ሆስፒታል ተወስዶ ሱቺን ሕክምና ልታደርግለት ብቅ ትላለች። ከወገቡ በታች ልብሱን ዝቅ አድርጎ ሱቺን ቁስሉን እያየችለች ሳለች ነርሶች ወደ ክፍሉ ዘልቀው ይገባሉ። እሷም ፈጠን ብላ ሱሪውን መልሳ ታለብሰዋለች። ሶንግ ሕክምናውን ከጨረሰ በኋላ ከሆስፒታል እየወጣ ሳለ የሱቺን ወንድም የሆነው ዩቺን ያየዋል። በመቀጠል ዩቺን ያስቆመውና እህቱን ካሁን ወዲያ እንዳያገኛት ያስጠነቅቀዋል። ምክንያቱም ደግሞ የቤተሰባቸው የኑሮ ደረጃ ፈጽሞ የማይገናኝ በመሆኑ ሊስማሙ ስለማይችሉ እንደሆነ ይነግረዋል። ሶንግም መልሶ ይህ ጉዳይ ሱቺን ራሷ መወሰን ያለባት ስለሆነ መጣላት እንዳለባቸውና እንደሌለባቸው እሱ ሊነግረው እንደማይችል ይነግረዋል። ዩቺን እንደ ወንድምነቱ ለእህቱ የተሻለ ነገር መመኘቱ እንደሆነ ቢገባውም እውነተኛ ወንድሙ አለመሆኑን ጭምር እያስታወሰው አላስፈላጊ በሆነ መልኩ እሷን መቆጣጠር እንዳያቆም ይነግረዋል። ዩቺን ከዚያ ቀደም በተለያዩ አጋጣሚዎች ከእህቱ ሶንግ ጋር እንድትለያየ መከራት ቢሆንም የእናቱን ያህል ክፋት ግን አልነበረበትም። ዩቺን የሚያስበው ከቤተሰቦች የምታገኘውን ያህል ፍቅር ፈጽሞ ሶንግ ሊሰጣት አይችልም ብሎ ነበር። ሱቺንም በርካታ አቅም የሌላቸውን ሰዎች ምንም ሳያንገራገር የሚረዳ አዛኝ ልብ እንዳለው ለወንድሟ ለማስረዳት ትሞክራለች። ሶንግ ከድሃ ቤተሰብ መወለዱ የእሱን ማንነት አይወስንም ብላ የምታምነው ለዛም ነበር። ከተወሰነ ጊዜ በኋላ የነፍስ አድን ሰራተኞቹ በእግራቸው ለሽርሽር የወጡና እዛው ጫካ ውስጥ የቀሩ ሰዎችን እንዲያድኑ ስራ ይሰጣቸዋል። ከዚያም ተሰብስበው ከተወያዩ በኋላ በቀየሱት እቅድ መሰረት ሰዎቹን ፍለጋ ይጀምራሉ። የተወሰኑ ሰዓታትን ከፈጀ አድካሚ ፍለጋ በኋላም ያገኟቸዋል። ነገር ግን ከመሃላቸው አንዱ መንቀሳቀስ ሁሉ በማይችልበት ሁኔታ ክፉኛ ተጎድቶ ነበር። ሶንግ ለሱቺን ደውሎ ያጋጠማቸውን አደጋ ይገልጽለታል። እሷም በዝግታ ሶንግ ለሰውየው ሊያደርግለት የሚችለውን ድንገተኛ እርዳታ ታስረዳዋለች። እሱም ያለችውን አድርጎለት ሲጨርስ ተሸክመውት ከጫካው መውጣት ይጀምራሉ። ወዲያው ግን አንዱ ባልደረባቸው ተንሸራቶ ከገደል ላይ ይወድቃል። እናም የሆነ ኩሪ ዳርቻ ላይ ያርፋል። ሶንግ ሮጦ ሄዶ ሊያነሳው ሲሞክር የልጁ እግር ግን ከላዩ ላይ ከባድ ድንጋይ ተጭኖት ስለነበር ከቦታው መነሳት ይከብደዋል። ሶንግ ደግሞ ለብቻው ያንን ድንጋይ ሊያነሳው ስላልቻለ ሌሎች ባልደረቦቹ የተጎዱትን ሰዎች ወደ ጊዜያዊ ማረፊያ ቦታ ካደረሷቸው በኋላ በፍጥነት ሄደው ተጨማሪ እርዳታ ጠይቀው እንዲመጡ ይልካቸዋል። ሶንግ ከጓደኛው ጋር ሆኖ እያበረታታውና አቅፎ ሙቀት ሊሰጠው እየሞከረ እርዳታውን መጠባበቅ ይጀምራል። በሌላ በኩል ሱቺን ቤቷ ውስጥ ተቀምጣ ሶንግ በጽሑፍ ለላከችለት መልእክት ለምን እንደማይመልስላት ተጨንቃ ማሰላሰል ትጀምራለች። የነፍስ አድን ቡድኖቹም በተባሉት መሰረት ተጎጂዎቹን ማረፊያ ቦታ ይደርሷቸዋል። ከዚያም በፍጥነት ወደ አለቃቸውና ባልደረባቸው በመሄድ እገዛ ለማድረግ ይሯሯጣሉ። ሁለተኛው ክፍል ሲለቀቅ ቶሎ እንዲደርሳችሁ ይህንን ቪዲዮ ላይክ፣ ቻናሉን ደግሞ ሰብስክራይብ በማድረግ የደውል ምልክቷን ማብራት እንዳይረሳ።